እሺ ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናሌ ቤተሰቦች እንደምን ናችሁ? ሁሉ ሰላም ሁሉ መልካም እኔ ጋር ሁሉ ሰላም ነው። ቪዲዮ መስራት ትቼ ነበረ የሆነ ሰዓት ጠፍቼ ያለው አሁን በአዲስ መልክ መጥቻለሁ። ያው እንደረሳችሁ ተስፋ አደርጋለሁ። ቢሆንም ግን ቪዲዮ መስራቴን አላቆምም ተመልሻለሁ። ውድ የዩቲዩብ ቻናሌ ቤተሰቦች ሰብስክራይብ በማድረግ ቤተሰብ ይሁኑ፣ አበረታቱኝ። አዳዲስ ቪዲዮዎችን አመጣላችኋለሁ። ገራሚ የፌስቡክ ቀልዶች እና ቁም ነገሮችንም ይዤላችሁ ቀርባለሁ። እንዲሁም ከቲክቶክ ላይ አዳዲስ የአርቲስቶቻችንን ስራዎች አቀርባለሁ። ይከታተሉኝ። ይህ የምታዩት እንግዲህ የምሰራበት ቤት ነው፣ ስራ ቦታ ነው። የምሰራው ፀጉር ቤት ሲሆን በትርፍ ሰዓቴ ነው እንደዚህ አይነት ነገሮችን የምሰራው። ይመቻችሁ። Thank you.